የዘንድሮ መታሰቢያ ስነ ስርዓትም በአሁኑ ወቅት በዚሁ 6 ኪሎ በሚገኘው የሰማዕታት መታሰቢያ ሐውልት እየተካሄደ ነው የሚገኘው። ባልደረባችን አዲሱ ሙሉነህ በስፍራው ይገኛል። በቀጥታ መስመራችን ላይ ማግኝተነዋል። አዲሱ እንደምን አድርሃል? እስቲ የካቲት 12 የሰማዕታት ቀን በምን መልኩ እየታሰበ ነው የሚገኘው? አመሰግናለሁ ሰለሞን። እንግዲህ በአጠቃላይ የካቲት ወር ለመላው የኢትዮጵያ ሕዝብ ትልቅ ስፍራ ትልቅ ቦታ ያለው ወር ነው። የካቲት ወርን ስናነሳ ደግሞ ጎልቶና ደምቆ የሚነሳው አድዋ ነው። የካቲት 23 1888 ዓመተ ምህረት የግዙፉን የኢጣሊያ ወራሪ ሰራዊት በዳግማዊ አጼ ሚኒሊክ ጠቅላይ አዝማችነት እንግዲህ በአድዋ ላይ ድል መደረጉን ታሪክ ይነግረናል። በዚህም እንግዲህ ለጥቁር ዓለም ህዝቦች መኩሪያ መሆን ችሏል። በዚህ የተነሳም እንግዲህ ለ40 ዓመታት ያህል ቂም የቋጠረው የፋሽስታዊ የጣሊያን መንግስት እንግዲህ በ1928 ዓመተ ምህረት በቀዳማዊ ኃይለሥላሴ ዘመነ መንግስት የፈጸመው ወረራ ከአምስት ዓመቱ የአርበኞች እርመኛ ትግል በኋላ በድል መደምደም ችሏል። እንደዚሁ እንግዲህ ይህ ይሁን እንጂ በዚህ የወረራ ዘመን በጣም ከፍተኛ ግፍ የተፈጸመው በየካቲት 12 1929 ዓመተ ምህረት እንግዲህ በዛሬ ማለት ነው የዛሬ 84 ዓመት እዚህ አሁን ባለውበት በ6 ኪሎ አካባቢ ከፍተኛ ግፍ ነው የተፈጸመው። ከ30 ሺህ በላይ የሚሆኑ ኢትዮጵያውያን ተጨፍጭፈዋል፣ በግፍ ተገድለዋል። እንግዲህ በዛን እለትም በዛ ወቅትም በኢትዮጵያ ሰማይ ስር በ6 ኪሎ ሰማይ ስር ትልቅ ሀዘን ወይንም ሀዘን ሞልቶ የፈሰሰበት ጊዜ ነበረ። እንግዲህ ባህሩ ዘውዴ የኢትዮጵያ ታሪክ ከ1848 እስከ 1996 በተሰኘው 1989 በታተመው የታሪክ መጽሐፋቸው ላይ እንግዲህ የጣሊያ ፋሽዝም ጽልመታዊ ገጽታ ቁልጭ ብሎ የወጣው በዚህ ሁለት የዛሬ 84 ዓመት የካቲት 12 1929 ዓመተ ምህረት ነው። እንግዲህ ዛሬ ይህንን የመታሰቢያ ቀን ለማሰብ እዚህ 6 ኪሎ የሰማዕታት ሐውልት የሚገኝበት ቦታ ላይ የሰማዕታት ቀን እየተከበረ ነው የሚገኘው። እንግዲህ የተለያዩ አካላት ተገኝተዋል። አባት አርበኞች፣ ከፍተኛ የመንግስት ኃላፊዎች፣ እንዲሁም ተማሪዎች፣ ሌሎችም ነዋሪዎች፣ የአዲስ አበባ ከተማ ነዋሪዎች እዚህ የሰማዕታት ቦታ ላይ በመገኘት የሰማዕታቱን ቀን መታሰቢያ እያከበሩ እየዘከሩ ነው የሚገኙት። እዚህ ቦታ ላይ እንግዲህ የአዲስ አበባ ከተማ አስተዳደር ምክትል ከንቲባም ተገኝተው የአበባ ጉንጉን አስቀምጠዋል። ከዛ ውጭ ደግሞ የአባት አርበኞች ፕሬዝደንት አጠቃላይ ፕሬዝደንት ልጅ ዳንኤል ጆቴም ተገኝተው ንግግር አድርገው ነበረ። እንግዲህ ይህንን ቀን ስናስብ ትልቅ የኢትዮጵያ ጊዜ እናስታውሳለን፣ ወይንም ደግሞ መስዋዕት የሆኑ ለሀገር ለሕዝብ ሲሉ ራሳቸውን መስዋዕት ያደረጉ የተጨፈጨፉ ዜጎችን ሀገር ወዳድ ዜጎችን እናስታውሳለን እና የዚህ ጊዜ ትውልድም ደግሞ ይህንን በማሰብ ሀገሩን በማበልጸግ ሰላም በማድረግ በማሰብ አለበት ቀኑን ሲሉ መልእክት አስተላልፈዋል። እንግዲህ ሌሎች መርሃ ግብሮችም አሉ። እነሱም መርሃ ግብሮች ተከታትለን ለተመልካቾቻችን የምናደርስ ይሆናል። ሰለሞን።